በካርታ መሰረት ያጠቃለለ የትምህርት መዋቅሩ 6 አመት የአንደኛ ደረጃ 2 አመት የመካከለኛ ደረጃ እንደዚሁም 4 አመት የሁለተኛ ደረጃ አወቃቀር እንደሚኖረው የትምህርት ሚኒስቴር አስታወቀ። የአሸንዳ ባህል ከሃይማኖታዊና ባህላዊ ዘቶ ባሻገር የቱሪዝም መስህብ ለማረግና ባለም ቅርስነት ለማስመዝገብ እየተከናወነ ያለው ቅስቀሳ ተጠናክሮ መቀጠል እንደሚገባውም ተገለጸ። ከውጭ ዜና ምንጭ ብሪታንያ ከአውሮፓ ህብረት ያለ ስምምነት ለመውጣት አዲስ እቅድ ለማቅረብ መዘጋጀቷ ተቃውሞ አስከተለባት። እንደምላችኋል የኢቲቪ 4 ማዕዘን ነው። ተመስገን በየነ ነኝ ከኛ ጋር ሆኑ። በትምህርት ስልጠና ፍኖተ ካርታ መሰረት ያጠቃላይ የትምህርት መዋቅሩ 6 አመት ያንደኛ ደረጃ 2 አመት የመካከለኛ ደረጃ እንዲሁም 4 አመት የሁለተኛ ደረጃ አወቃቀር እንደሚኖረው የትምህርት ሚኒስቴር አስታወቀ። የትምህርት ስልጠና ፍኖተ ካርታው ለአጠቃላይ ትምህርቱ ያነሳቸው ጥረቶችና መላከታቸው መፍትሄዎችን አስመልክቶ የትምህርት ሚኒስቴር መግለጫ ሰጥቷል። በዚህም መሰረት ተማሪዎች የመጀመሪያውን 6 አመት ሲያጠናቁ ክልል አቀፍ ፈተና 8ኛ ክፍልን ሲያጠናቁ ደግሞ ሀገር አቀፍ ፈተና እንደሚወስዱ የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ገልጸዋል። ያደረጃ ትምህርት የአንድ እስከ 6ቱ የትምህርት እርከን ለአጠቃላይ መሰረታዊ ትምህርትንና የማስላትን ለትምህርት የምናዘጋጅበት አጠቃላይ ዕውቀት የሚይዙበት ይሆናል። የሚድል ስኩል ወይም ደግሞ መለስተኛ ሁለተኛ ደረጃ ብለን 7ኛና 8ኛ ክፍል ደግሞ የልዩ ልዩ የትምህርት አይነቶችና ሙያ ትምህርቶችን በአግባቡ የሚማሩበትና ምርጫቸውን ማስተካከል የሚጀምሩበት ሲሆን የሁለተኛ ደረጃ ትምህርት ቤት ሁለት አይነት ፕሮግራም አለው። አንደኛው ለስራ የሚያዘጋጅ ነው፣ ሁለተኛው ደግሞ ለዩኒቨርሲቲ የሚያዘጋጅ ነው። ስለዚህ ሁለተኛ ደረጃ ትምህርታቸውን የተማሩቹ የመሰናዶ ትምህርቱ ይቆማል። በአጠቃላይ ይሄ ፕሮግራምም ክላሪቲ መፍጠር ላይ ያለፈውን የመድገም ሳይሆን የአንደኛ የስድስት አመት ትምህርት ፕሮግራሙ ምንድነው አላማ ያለው? የሚድል ስኩሉ አላማው ምንድነው? ወይም የ7ና 8 የ4 አመቱ የሁለተኛ ደረጃ ትምህርት ደግሞ ምን አይነት አላማ አለው የሚለው ላይ ብዙ ህዝብ ውይይት አድርጓል። አዲሱን የትምህርት መዋቅር ታሳቢ በማድረግ መምህራንን በተመለከተ ተጨማሪ የመምህራን ቅጥር የሚካሄድ ሲሆን በሁለተኛ ደረጃ ትምህርትም ሙሉ በሙሉ መምህራኑ በሁለተኛ ዲግሪ የሚሰጥ ይሆናል ተብሏል። በሚኒስትሩ ዶክተር ጥላዬ በኩል የአሃዳዊ የትምህርት ፕሮግራም የነበረው አንዳንድ ነገሮች በሳይንሳዊነታቸው ትክክለኛ ሆኖ ነገር ግን ከኛ ሀገር ተጨባጭ ሁኔታ አኳያ ሊተገበሩ ስላልቻልናቸው የለወጥናቸው መኖሩን ግልጽ እንድትሆኑ ያስፈልጋል። ለምሳሌ አሃዳዊ ወይም ደግሞ አንድ መምህር ተማሪዎችን የማስተማር ስርዓቱ በአብዛኛው የዓለም አካባቢ ተግባራዊ የሆነና ሳይንሳዊ የሆነ ተቀባይነት ያለው ነው። ይሄ ግን በእኛ ሀገር ተጨባጭ ሁኔታ ሊተገበር ስላልቻለ በሂደት ዲፓርትመንታላይዝ ወደ ሆነ መልኩ እንዲለወጥ ውሳኔ ተወስኗል። የመምህራን ስልጠናን በተመለከተ ለቅድመ መደበኛ መምህራን 12ኛ ክፍል አጠናቀው 3 አመት የሰለጠኑ፣ ለአንደኛ ደረጃ መምህራን የመጀመሪያ ዲግሪ ያላቸው ከአንደኛ እስከ 8ኛ ክፍል የሚያስተምሩ፣ ለአንደኛ ደረጃና ለመለስተኛ ወይም ለመካከለኛው ትምህርት ቤት የመጀመሪያ ዲግሪ ያላቸው፣ ለ9ኛ እስከ 12ኛ ክፍል ላላቸው ለሚያስተምሩ መምህራን ደግሞ የማስተርስ ዲግሪ ያላቸው፣ በቴክኒክና ሙያ ትምህርትና ስልጠና ለሌቭል 1 እና ሌቭል 2 ለሚባሉት ደረጃዎች የመጀመሪያ ደረጃ ያላቸው አሰልጣኞች፣ ከሌቭል 4 እና 5 ላላቸው ደግሞ ከማስተርስ እና ከዚያ በላይ እንዲሆን የአሰልጣኞች ሁኔታ ሙሉ በሙሉ ለውጥ እንዲደረግበት ተደርጓል። የዩኒቨርሲቲ መምህራንን በተመለከተ ግራጁዌት አሲስታንት መምህራን አይሆኑም፣ የማስተርስ እና ፒኤችዲ ያላቸው ብቻ ይሆናሉ የዩኒቨርሲቲ መምህራን። ስለዚህ ከቅድመ መደበኛ እስከ ዩኒቨርሲቲ ከሌቭል 1 ቴክኒክና ሙያ እስከ መጨረሻው ድረስ ለውጥ እንዲደረግበት ተደርጓል። ሪፖርተራችን አማረ ተመስገን እንደዘገበው የቴክኒክና ሙያን በተመለከተም በፍኖተ ካርታው አመላካችነት መሰረት እስከ ደረጃ 8 ወይም የፕሮፌሰርነት ደረጃ ድረስ የሚሰጥ ነው ብሏል። አዲሱ የትምህርት መዋቅርም በአንድ አመት ዝግጅት ተደርጎበት በ2013 ዓ.ም የሚተገበር ይሆናል ብሏል የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ። ኢትዮጵያ በቀጣይ 5 አመታት የስንዴ ፍጆታዋን በራሷ ለመሸፈን የምታደርገው ጉዞ የአርሶ አደሩን
አቅም መገንባት፣ ዘመናዊ እርሻን ማስፋፋትና የስንዴ በሽታዎችን ለመከላከል ትኩረት ሊሰጣቸው እንደሚገባ ተጠቆመ። እንደ ባሌና አርሲ ያሉ ከፍተኛ ስንዴ አምራች የሆኑ አካባቢዎችን ተሞክሮ ወደ ሌሎች የሀገሪቱ አካባቢዎች ማስፋት ለቅሩ ስኬታማነት ጉልህ ሚናን የሚጫወት መሆኑን ነው ተከታዩ የኮሰን ብርሃኑ ዘገባ የሚያመለክተው። በኢትዮጵያ ዘመናዊ እርሻ እንቅስቃሴ በአንጻራዊነት በስፋት ከሚታይባቸው አካባቢዎች መካከል የባሌና አርሲ ዞኖች ይጠቀሳሉ። የስንዴ መቀነት ለተባሉት እነዚህ አካባቢዎች ዘመናዊ እርሻና ከፍተኛ የስንዴ ምርትን እጅና ጓንት ያደረጉት ሜካናይዜሽንና የተሻለ የእርሻ ግብዓት አጠቃቀም ግን ለአካባቢዎቹ አርሶ አደሮች የጋራ ገጽታዎች አይደሉም። ሶስት ያርሼ ያለሰለስኩትን መሬት ምርጥ ዘር ስንዴ ባላገኝም ያለኝን ዘርቼ እህሉ ከመሬቱ በበሬ እንዲደባለቅ እያረኩ ነው። ስምንት ልጆች ስለማስተዳድር ለትራክተር መክፈል አቅም የለኝም። ዘመናዊ ቢሆን ኖሮ በሄክታር ጥሩ ምርት አገኝ ነበር። አርሶ አደር ዑመር ያነሷቸው የግል ሱንነቶች በሀገሪቱ ገጠራማው ክፍል የተለያዩ ሰብሎችን በማምረት ኑሮውን የሚገፋው 60% የሚቀመጠው አርሶ አደር የሚጋራቸው ችግሮች እንደሆኑ ጥናቶች ያሳያሉ። ይህ የአርሶ አደሩ መደበኛ እርሻ አይደለም። ይልቁንስ ከሶስት አስርት ዓመታት በላይ ስንዴን የልህቀቱ ማዕከል አድርጎ የተለያዩ ሰብሎች ላይ ምርምር የሚደረግበት የቁሉምሳ ግብርና ምርምር ማዕከል መስክ ነው። በተቋሙ ታዲያ የስንዴ ምርትን የሚቀንሱ በሽታዎች ትኩረት ተሰጥቶ ይሰራባቸዋል። ቢጫ ዋግና የግንድ ዋግ ኃይለኛ የሆነ የምርት የመቀነስ አቅም አላቸው። እነሱን ለመከላከል የስንዴ ምርትን ከፍተኛ ለማድረግ አንደኛ በሽታ ተቋቋሚ የሆነ ዝርያ ማውጣት ነው። ሁለተኛ ደግሞ እንዳማረጭ ኬሚካል መጠቀም። ኢትዮጵያ ከ5% ያላነሰ የስንዴ ምርት የምታገኝባቸው የባሌና አርሲ አካባቢዎች ሀገሪቱ በስንዴ ራስን ለመቻል በመታደርገው ጥረት አንድም የስንዴ አምራቹን አርሶ አደር አቅም በመገንባት የምርታማነት ልዩነትን ማጥበብ፣ በሌላ በኩል ደግሞ አርሶ አደሩንና ዘመናዊ እርሻን በይበልጥ ለማዋሃድ አቅማቸውን አሟጠው መጠቀም የቤት ስራቸው ይሆናል። እንደ ዞናችን አሁን ካሉት የትራክተር ብዛትና ከሚታረሰው መሬት አንጻር ከሌሎች ዞኖች ጋር ስናይ ጥሩ ነው ቢባልም አሁንም በቂ እንዳልሆነ የሚያሳይን ነገር አለ። ስንዴያችን አሁን የሀገር ውስጥ ፍጆታን ራሱ ያልቻለበት አንድ ብዙ ቦታዎች ላይ ከባህላዊ አመራረት ስላልወጣን የቴክኖሎጂ አጠቃቀማችንም አነስተኛ ነው። እንደ ዞናችን ከሰራ ሌሎች ዞኖች ላይም በተመሳሳይ ሁኔታ ከተሰራና ይህ ስንዴውን ከውጭ ማስገባት ትተን ሀገራችን ራሷ እንድትችል ማድረግ እንችላለን። የስንዴ ዋግ በሽታ ሊቋቋም የሚችል ዝርያ በብዛት አለመኖሩ፣ ጸረ ዋግ ኬሚካሎች በወቅቱ አለማቅረቡ ትልቅ ቻሌንጅ ፈጥሮብናል። ሁለት ዓመት በፊት ከሁሉም ስንዴ አይነት በአቨሬጅ የምናገኘው ምርት ከ31 ኩንታል አይበልጥም ነበር። ዘንድሮ ግን 37 ኩንታል በአቨሬጅ ደርሰናል። በተለይ በኩታ ገጠምና በማሽነሪ መጠቀም ከጀመርም ማለት ነው። የስንዴ ፍጆታን በራስ አቅም ለመሸፈን ከሚደረገው ጥረት አንጻር ታዲያ አንድም በባሌና አርሲ አካባቢዎች ያለውን የማምረት አቅም ማሳደግ፣ በሌላ በኩል ደግሞ በእነዚህ አካባቢዎች ያለውን ልምድ ወደ ሌሎች አካባቢዎች ማስተላለፍ ብዙሃኑ የሚስማሙበት ሀሳብ ነው። ስንዴን በተሻለ ሁኔታ ምርቱንና ምርታማነት ለመጨመር በመስኖ 2-3 ጊዜ ማምረት የሚቻልበትን አማራጮችን ማስፋት ነው። መንግስት አሁን ደግሞ በተለይ እንደዚህ ትኩረት ሲሰጥ በመስኖን በተሻሉ ሃይቴክ የሆኑ ቴክኖሎጂዎችን ተጠቅመ ለማድረግ ፋይናንሱ የሰው ኃይሉን ግብዓትን አቀናጅቶ ከተሰራ የተሻለ ምርታማነትን ለመጨመር እድል ይኖራል። ኢትዮጵያ በሚቀጥሉት 4 ዓመታት የስንዴ ፍጆታውን በራሷ ለመሸፈን የያዘችውን ውጥን ስኬታማ ለማድረግ ታዲያ በየአቅጣጫው የሚሰሩ አካላትን በአንድ ስልታዊ እቅድ ውስጥ ማካተቱ ሳይረፍድ ሊታሰብበት እንደሚገባ የዘርፉ ባለሙያዎች ምክረ ሀሳብ ነው። ከዚሁ ጋር በተያያዘ የሀገሪቱ የስንዴ ምርትና ፍጆታን የተመለከተ አሃዛዊ መረጃ የታከለበትን ከኮሰን ብርሃኑ እንከታተል። የኢትዮጵያን ዓለም አቀፋዊ ይዘት ስናይ እንግዲህ የተለያዩ ጉዳዮችን ማንሳት እንችላለን። ኢትዮጵያ በዓለም እንግዲህ 14ኛ የስንዴ አምራች ነች። ከአፍሪካ ደግሞ ከግብጽ ቀጥሎ ሁለተኝነቷን ትይዛለች ማለት ነው። እንግዲህ እነዚህ የምናያቸው አሃዛዊ መረጃዎች እንግዲህ ከ2000 ዓመተ ምህረት ጀምሮ አሁን እስካለንበት 2011 ዓመተ ምህረት ያሉ የስንዴ ምርቶቻችን ናቸው። በአጠቃላይ ብዙሃኑ እድገት ያሳዩበት
እንደሆነ ይነሳል። ከ2006 እስከ 2011ም እንደዛው ነው። እንግዲህ ይሄንን በዘንድሮ በመናየው ጊዜ በ2011 4.6 ሚሊዮን ቶን ኩንታል ሚሊዮን ቶን ስንዴ ይጠበቃል። አሁን ይሄንን መረጃ ጠቅለል ባለ መልኩ ስናየው እንግዲህ በተለይም ባለፉት 19 አመታት ከ1990 እስከ 2009 ዓመተ ምህረት ድረስ የስንዴ ምርታችን ከ1.14 ሚሊዮን ቶን ወደ 4.8 ሚሊዮን ቶን ማደግ ችሏል። እነዚህን ጊዜያቶች ደግሞ በሁለት ጊዜ ከፍለን ማየት እንችላለን። ከ1990 እስከ 1997 ያለውን እና ከ1998 እስከ 2009 ዓመተ ምህረት ያለውን ነው። የመጀመሪያው ጊዜ እንግዲህ አማካኝ የምርት እድገት 34.82 በመቶ የተመዘገበበት ወይም ከፍተኛ የነበረበት ጊዜ ነበር። ከ1998 እስከ 2009 ዓመተ ምህረት ያለው ደግሞ 6.45 በመቶ እድገት የተመዘገበበት ነበር። እንግዲህ ኢትዮጵያ የስንዴ ምርትን ሙሉ ለሙሉ በራሱ አቅም ካለመሸፈን ጋር በተያያዘ ከውጭ የምታስገባቸውም በጣም ሰፊ ብርን የሚያወጣ ሆኖ ይገኛል። ለምሳሌ በዘንድሮ 1.7 ሚሊዮን ቶን ኩንታል አስገብታለች። የሚያስፈልጋት የነበረው 6.3 ሚሊዮን ቶን ቢሆንም 4.6ቱን ብቻ ነበር ማምለት የቻለችው። እንደምናየው ለምሳሌ ሀገራዊ የስንዴ ፍጆታን ከመጨመር አንጻር ቀጥተኛና ተዘዋዋሪ ጉዳዮች ይነሳሉ። ለምሳሌ ዘመናዊ እርሻ ያለመዳበር በሀገር አቀፍ ደረጃ 4% የሚሆነው ብቻ ነው እንግዲህ ዘመናዊ እርሻን የሚጠቀመው አርሶ አደር። ለዝናብ ጥገኛ የሆነ ግብርና፣ ከዚህ ውስጥ እንግዲህ 95% ለዝናብ ጥገኛ የሆነ ግብርና ነው። በዓለም አቀፍ ደረጃም የአየር ንብረት ለውጥ እንግዲህ ሀገራችንንም እያጠቃ ነው። መስኖ አለመስፋፋት ስንል ደግሞ 1.1 ሚሊዮን ሄክታር ብቻ ስንዴን ለማልማት በመስኖ የለማ መሬትን አሟጦ ያለመጠቀምም እንደዚሁ ይነገናል። ሀገራዊ ስንዴ ፍጆታ ከመጨመር ጋር በተያያዘ ቀጥተኛ ያለው ነው ደግሞ የህዝብ ቁጥር መጨመር፣ የከተሞች መስፋፋትና ስንዴ ቀዳሚ እንደ ምግብ ምርጫ ተደርጎ መወሰዱ ነው። በአቅርቦትና በፍላጎት መካከል ያለውን ልዩነት ለማጣጣም ከ1.7 ሚሊዮን ቶን በላይ ወደ ሀገር ውስጥ ማስገባት ነበረብን። በዚህም እንግዲህ $1 ቢሊዮን ያላነሰ ለስንዴና ለማዳበሪያ ይወጣል። ከዚህ ውስጥም 60% የሚሆነው ለስንዴ የሚሆን ነው። ስለዚህ ሀገራችን ከ30-35% የሚሆነውን በዚህ ላይ ታጠፋለች። እና ሁለቱን የህዝብ ቁጥርና አመታዊ ስንዴ ፍጆታችንን በ2011 ያለውን ብናነሳና በ2014 ዓመተ ምህረት የሚኖረውን የስንዴ ምርት ለማየት እነዚህን ሁላ ችግሮች ገብቶ 7 ሚሊዮን ቶን ስንዴ ማምረት መቻል አለብን። ይህ ኢቲቪ አራት ማዕዘን ነው። የአሸንዳ በዓል ከሃይማኖታዊና ባህላዊ ይዘቱ ባሻገር የቱሪዝም መስህብ ለማድረግ በዓለም ቅርስነት ለማስመዝገብ እየተከናወነ ያለውን እንቅስቃሴ ተጠናክሮ መቀጠል እንደሚገባው ተገለጸ። በዓሉ ሳይበረዝና ሳይከለስ ትውፊቱን ጠብቆ ለትውልድ ለማስተላለፍ ህብረተሰቡ የበኩሉን ድርሻ ሊወጣ ይገባልም የተባለው የአሸንዳ በዓል በመላው ትግራይ ከነሐሴ 16 ቀን ጀምሮ በወጣት ሴቶች በልዩ ሁኔታ ለሶስት ተከታታይ ቀናት ይከበራል። ለዝርዝሩ ሙሉጌታ ተስፋይ። የአሸንዳ በዓል በየዓመቱ ከነሐሴ 16 ጀምሮ ለሶስት ተከታታይ ቀናት በወጣት ሴቶች ዘንድ በተለያዩ ዝግጅቶች ይከበራል። በዓሉን ባህላዊና ሃይማኖታዊ ይዘት ያለው ሲሆን ወጣት ሴቶች አምረውና ደምቀው የሚታዩበት፣ ሀሳባቸውና ፍላጎታቸው በነጻነት የሚገልጹበት በመሆኑም ሴቶች የነጻነት ቀን ይሉታል። የልጃገረዶች በዓል ነው። ግን ደግሞ ለየት የሚያደርገው እንደገና ልጃገረዶቹ ከሌላው ጊዜ በተለየ መልኩ በልዩ ነጻነት አምሮባቸው በጋራ አንድ ሆነው ለአንድ ዓላማ ለደስታ በሙሉ ነጻነት የሚጫወቱበትና የሚያከብሩበት ልዩ በዓልም ነው። የአሸንዳ በዓል ከሌሎች ባህላዊ በዓላት ልዩ የሚያደርገው አንደኛውና ዋነኛው ነገር የሴቶች በዓል ስለሆነ ነው። በተለይም ሴቶች ያሉባቸውን ማህበራዊና ፖለቲካዊ ጉዳዮች ካለገደብ የሚያንጸባርቁበትና የሚዳስሱበት መድረክ በመሆኑ ከሌሎች በዓላት በተለየ በሴቶች ዘንድ ልዩ ትርጉም የሚሰጠው ነው ተብሏል። ያለምንም ገደብ፣ ያለምንም መሸማቀቅ፣ ያለምንም ስጋት በልበ ሙሉነት ራሳቸውን የሚገልጹበት፣ ህብረተሰባቸውን የሚቃኙበት፣ በህብረተሰብ የሚካሄዱ ጉድለቶች የሚተቹበት፣ በመተችም እንዲስተካከል የሚችሉበት ጭምር ነውና ይህንን በደንብ እያደገ እየሰፋ መሄድ ያለበት ነው። ለሌላው ዓለምም የሚተርፍ ብዙ ዴሞክራሲያዊ እሴቶች አሉ። በዓሉ በርካታ ባህላዊ ቅርሶችን የሚንጸባረቁበት ቢሆንም ከጊዜ ወደ ጊዜ ይዘቱን ሊሸረሽሩ የሚችሉ የአለባበስ፣ የሹርባ አሰራርና የጌጣጌጥ አጠቃቀም ሂደቶች እየታዩ በመሆናቸው ማህበረሰቡ የበኩሉን ሊወጣ ይገባል ተብለዋል። ከቁሳዊ ነገሮቹ ማየት እንፈልግ ከሆነ በተወሰነ መልኩ እየጠበቀ አይደለም ነው የምለው። ምክንያቱም አሸንዳ ማክበር ያለብን አንድ በዓልም
ሲከበር አሸንዳው ልዩ በዓለም ስለሆነ ልዩ የሚያርጉት ነገሮችን አርገን ነው ማክበር የሚጠበቅብን። እነዚህ ደግሞ ምንድናቸው? ባህላዊ ልብሶቻችን በሀገራችን ውስጥ ወይ ደግሞ ትግራይ ውስጥ ላይሆን ይችላል የተሰሩ ባህላዊ አልባሳት፣ በእኛ ምንላቸው ኢደ ጥበባውያን የተሰሩ አልባሳት፣ የኛ ማንነታችን የሚገልጹልን ጌጣጌጦችን፣ የኛ ማንነታችን የሚገልጹ ሽሩባዎቻችንን ተሰርተን አውበን ደምቀን ነው ማክበር ያለብን ብዬ ነው እኔ የማስበው። ያሸንዳ በዓል እንደ አንድ የባህል እሴት በዓለም አቀፍ ደረጃ እውቅና አግኝቶ የሀገሪቱ የቱሪዝም ምንጭ ለማድረግ እየተደረገ ያለውን ጥረት ሊጠናከር እንደሚገባም ተገልጿል። እስካሁን ድረስ ወደ ዩኒስኮ ያለው ሂደት ባለፈው ዓመታት በርከት ያሉ የሰነዶችን ዝግጅት እየተደረጉ ነው የቆዩት። አሁን እነዚህ ጨርሰን ከቅርስ ጥበቃ ባለስልጣን ጋር አብረን እየሰራን ነበር። አሁን አስፈላጊውን መረጃ በሙሉ ተይዞ ወደ ዩኒስኮ ተልኳል። ከዚህ በኋላ ያለው እዛ ተመዝግቦ እንዲነገር ነው እየጠበቅን ያለው። የአሸንድዬ ሻደይና ሶለል በዓል በአዲስ አበባ በተለያዩ ዝግጅቶች መከበር ጀምሯል። በቦሌ ክፍለ ከተማም የበዓሉ መገለጫ በሆኑ በተለያዩ ዝግጅቶች ነው የተከበረው። የሻደይ አሸንድዬና ሶለል በዓል በትልልቅ ከተሞች መከበሩ ባህሉን በስፋት ለማስተዋወቅ እንደሚያግዝም ነው የተገለጸው። ሪፖርተራችን ቤተልሔም ጥጋቡ በዚህ ዙሪያ ያዘጋጀችዋል። በአማራ ክልል በተለያዩ ማህበረሰቦች ዘንድ የሚከበረው የሻደይ አሸንድዬና ሶለል በዓል ወሰኑን በማስፋት ዘንድሮ ለመጀመሪያ ጊዜ በአዲስ አበባ ከተማም እየተከበረ ነው። በዓሉ የልጃገረዶችና ሴቶች የነጻነት መገለጫ ሲሆን ሀሳብና ስሜት በስነ ቃልና ጭፈራ በአደባባይ የሚገለጥበትም ነው። በቦሌ ክፍለ ከተማ ደረጃ በዓሉ ሲከበርም ከበዓሉ መገለጫ አልባሳትና ጭፈራዎች ጎን ለጎን ምግብና መጠጦች እንዲሁም ቁሳቁሶችን በስፋት ለማስተዋወቅ ተሞክሯል። ሃይማኖታዊ እሴትን በተላበሰው በዚህ በዓል ላይ በከተማው የሚኖሩ ልጃገረዶችና ሴቶች ለበዓሉ ያላቸውን ክብር በተሳትፎ የገለጡበት ሆኗል። መጀመሪያ መሄድ ወዳለብን ወደ ቤተ ክርስቲያን ሄደን ተሳልመን ከዛ እንደተሰበሰብን ወደዚህ መተናል እያከበርን እየጨፈርን ማለት ነው። እኔ በሶለል ጭፈራ በዓል ያው ካለባበሱም ጀምሮ ልክ እንደዛ ነው የምሳተፈው። ያው እንግዲህ በዓሉን በአዲስ አበባ ሲከበር የመጀመሪያ ስለሆነ ደስታ ፈጥሮብናል። ይህ የሶለል አለባበስ ነው። ይሄ ከኋላችን የሚገኘው ደግሞ እመቤታችንን የምናመሰግንበት ነው። ዞር ዞር ስናደርገው ለማመስገኛ የምንጠቀምበት ነው። ይሄም ሹሩባ ከሌሎች ሹሩባ ይለያል። ምክንያቱም ሹሩባው የሶለል ባህል ነው። የሻደይ አሸንድዬና ሶለል የልጃገረዶች በዓል በዋዜማው ከኋላ እንደምትመለከቱት በድምቀት እየተከበረ ይገኛል። በዓሉ በአዲስ አበባ ከተማ በዚህ መልክ መከበሩ የተለያዩ ብሔር ብሔረሰቦች በዓሉን በቅርበት እንዲያውቁ እድልን የፈጠረው ነው። የሻደይ አሸንድዬና ሶለል በዓል እሴቱን ጠብቆ እንዲዘልቅ ልጃገረዶቹ በየዓመቱ የበዓሉ አከባበር ላይ እንደሚሳተፉም ተናግሯል። እኛ አወቅን ማለት ለታናናሾቻችን ለመጪው ትውልድም እናስተላልፋለን። ስለዚህ ጥሩ ነው። አሸንድዬ በዓል በቦታው ሄደን ባናከብረውም ዘንድሮ በአዲስ አበባ ከተማ ላይ እንድናከብር እድሉ ስለተሰጠን ወጣቱ በጣም ነው ደስ ያለው። ልክ ቦታው ሄደን ያከበርን ያክል ነው የተሰማን ማለት ነው። ከዚህ በኋላ ይህንን ባህላችንን ሳንረሳ ከትውልድ ወደ ትውልድ ለማስተላለፍ እንጠራለን፣ እንሞክራለን። በቦሌ ክፍለ ከተማ የወረዳ 7 የበዓሉ አስተባባሪ ወይዘሮ ሃይማኖት አድነው በበኩላቸው በዓሉ ከልጃገረዶች ጋር ያለውን ትስስር እንዲገልጹታል። የሴቷ የነጻነት ጊዜ ነው። ሴቷ አሸብርቃ የምትታይበትና የምትዋብበት ጊዜ ነው። እንዲሁም ደግሞ ከባህሉ ጋር ተያይዞ ሴት ልጅ የታጨችበት ወቅት ወይም ደግሞ በጥምቀት ትታጭና በአሸንድዬ ወቅት ላይ ዳቦ ወይም ደግሞ ሙጌራ ወይም ደግሞ በግ ይሄድላትና ያቺ ሴት ሙሽራ እያስዋብን የምናከብረው በዓል ነው ማለት ነው። በዓሉን በቅርበት ቁማ ስትከታተል ያገኘናት የከተማዋ ነዋሪ ወጣት ደበሽ ቦጋለ በበኩሏ ስሜቷን እንዲህ ትገልጻለች። አሁን የክልሉ ተወላጅ ነኝ፣ ግን እንደዚህ አይነት ነገር አላቅም። እኔ ማለት ልጅ ሆኜ ነው የወጣሁት። በቲቪ ነው እስከዛሬ እያየሁት ያለው። አሁን ደግሞ እዚህ ባይኔ እያየሁት ስለሆነ በጣም ደስ ይላል። እና የሀገሪቱም ተወላጅ የሆነ ከተማም ውስጥ የሚኖረው እውቀቱ ይኖረዋል ብዬ አስባለሁኝ። በዛ ላይ ደግሞ እንደ ለእኛ ባህላችን ነው።
በቃ ኢትዮጵያኖች ምን ገለጸበት በአሉ በኋላነት ከመከበርበት ናሐሴ 16 በአዲስ አበባ በተለያዩ ዝግጅቶች መከበሩን እንደሚቀጥል ካስተባባሪው አካል ያገኘነው መረጃ ያመለክታል። አስከባይ በረኛ በአሉም በተመለከተ የቦሌ ክፍለ ከተማ ወረዳ 7 የሻዳ ሸንደየና ሶለል ባለ አስተባባሪ ሲስተር ዓለም ዘላለም በጧቱ የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ እንግዳ ሆነው ቀርበው በተለያዩ አካባቢዎች የተለያየ ስሞች ተሰጥተውት በተለያየም ሴቶች በትኩረት የሚሳተፉበት በዓል እንደሆነ ነግረውናል። ማህበረሰቡ እውቅና ሰጥቶት ክልክል የሌለበት የመጫወት ነጻነቷ ጌጣጌጥ የማድረጉን ሹሩባ የመሰራቱን ያሸንድዬ ቆረጣው ላይ በነጻነት የምትጫወትበትና ህብረተሰቡ ተስማምቶ የፈቀደበት ቀን ነውና አሸንድዬ በላስታ አካባቢ ነው። ያው ቀደም እናንተም ስትነጋገሩ እንደነበረው በዋግብራና ሰቆጣ ደግሞ ሻደይ ተብሎ ይከበራል። በራያቆቦ ደግሞ ሶለል ነው። አለባበሱ ትንሽ ይለያል። አሸንድዬው ግን አንድ አይነት ነው። ግጥሞቹም ዜማዎቹም ትንሽ ልዩነት ይኖራቸው እንጂ በአጠቃላይ የባሉን ድባብ የሚገልጹ ግጥሞችና ዜማዎች ናቸው የሚጠቀሙትና ብዙም ልዩነት የላቸውም። በየአካባቢው ግን የራሱ መጠሪያ ያለው ነው። ለምሳሌ አሸንድዬ የሚለው አሸንድዬ አሸንዳይ የሚለው እንትን ይላል። ሶለል ደግሞ ሶለለለለል ሶለል ያለ ነው የሚቀለው። ሻዳይ ደግሞ ሻዳይ አበባ እያሉ ይጫወታሉና ተመሳሳይ ነው። የልጃገረዶች ጨዋታ መሆኑ ያመሳስለዋል። የሻደይ አሸንድዬና ሶለል ባልን በተለያዩ አካባቢዎች ማክበር በዓሉ እንዲታወቅ ከማስቻሉም ባሻገር በህብረተሰቡ መካከል አንድነትን የሚያጠናክር መሆኑንም ነው ሲስተር ዓለም የተናገሩት። ትልቅ ትውፊት ነው። ምናልባት ቀጣይም ደግሞ ለቱሪዝሙም ለኢኮኖሚውም የሚያመጣው ጠቀሜታ ቀላል ስላልሆነ እንደ አዲስ አበባ ተወላጅ ደግሞ አዲስ አበባ ላይ መከበሩ እንዳየሽው ትላንት የቦሌ ክፍለ ከተማ በጣም ደማቅ ነበር። በጣም ዝግጅት የተደረገበትና ሌላው ሁሉም ህብረተሰብ አግዞናል። ከተወላጁ ውጭም ያለው የኦሮሞ ህብረተሰብ አግዘውናል። የደቡብ ተወላጆች አግዘውናል። የትግራይ ተወላጆች አግዘውናል። እና አጠቃላይ እንደ ኢትዮጵያ እውቅና እንዲኖረው የማድረግ ስራ ከሰራንበት አዲስ አበባ ላይ ብቻ የሚወሰን አይኖርም። እንደ ኢትዮጵያ አክብረንም ደግሞ በዓለም ደረጃም የሚመዘገብ ስለሚሆን አዲስ አበባ ላይ መጀመሩ የዓለም መዲና ስለሆነች ከተማችን የበለጠ እንዲታይ ያድርጎታል። በአካባቢው ላይ ሁሉ የሚያልፍ ሰው ቆሞ ነበር የሚያየንና በየአካባቢው ስንመለስ ጭፈራዎች ነበሩ። እነዚህ ነገሮች አንድነትን፣ መቀራረብን፣ መፈቃቀርን፣ መተሳሰብን የሚያመጡ አመቱን እንድትናፍቂው የሚያደርግ ሁኔታ ስለሚፈጥር አዲስ አበባ ላይ መከበሩ በጣም ትልቅ ጠቀሜታ አለው ብዬ አስባለሁ። የውጭ ዜና። ብሪታንያ ከአውሮፓ ህብረት ያለ ስምምነት ለመውጣት አዲስ እቅድ ለማቅረብ መዘጋጀቷ ተቃውሞ አስከተለባት። አዲሱ እቅድ ተቃውሞ የቀረበበት ደግሞ ከአውሮፓ ህብረትና ከአየርላንድ ባለስልጣናት በኩል ነው። ተስፋዬ ጫኔ ዝርዝር አለው። ዴቪድ ካሜሮንን በፈቃዳቸው ከስልጣን አስነስቶ ቴሬዛ ሜይን ያስከተለው የእንግሊዝ ከአውሮፓ ህብረት የመውጣት አጀንዳ ከወቅቱ የሀገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን እጅ ላይ ቢደርስም ነገሮች እንደወትሮ ቀጥለዋል። ጠቅላይ ሚኒስትሮችን እየቀያየረ የሀገሪቱ ብቸኛ አጀንዳ እስከሚመስል ድረስ አወዛጋቢነቱ የቀጠለው የእንግሊዝና የአውሮፓ ህብረት ጉዳይ በመጪው በፈረንጆቹ ጥቅምት ወር ፍጻሜውን ያገኛል የሚል እምነት አለ። ያም ሆኖ ግን ለንደን ከህብረቱ የምትፋታበት መንገድ በስምምነት ካልሆነም ደግሞ ያለ ስምምነት ከተለያዩ አካላት ተቃውሞ እየገጠ ተጠቅሞ ይገኛል። በተለይ አዲሱ ጠቅላይ ሚኒስትር ቦሪስ ጆንሰን ከህብረቱ ጋር አዲስ የመውጫ ስምምነት ለማድረግ ማሰባቸው ከአውሮፓ ህብረትና ከአየርላንድ ባለስልጣናት ከፍተኛ ተቃውሞን አጋጥሟቸዋል። በተለይ ብሪታንያ ከአውሮፓ ህብረት ያለ ስምምነት መውጣቷ በአየርላንድ ምጣኔ ሀብት ላይ መጠነ ሰፊ ጉዳት እንደሚያስከትል የአነስተኛ ቢዝነስ አማካሪው ኦን ላቨርቲ ይናገራል። የተጀመረው አዲሱ አካሄድ ወደፊት በአየርላንድ ምጣኔ ሀብት ላይ ሊያስከትል የሚችለውን ጉዳት ያላገናዘበ እንደሆነ ይሰማኛል። የአየርላንድ ህዝብም ቀድሞ ከሚያውቀው የብሬግዚት አካሄድ የተለየ በመሆኑ ግራ መጋባት ይፈጥራል የሚል እምነት አለኝ። ቦሪስ ጆንሰን ከአውሮፓ ህብረት ያለ ስምምነት የመውጣት ሀሳባቸውን እውን የሚያደርጉት ከሆነ በዚያች ሀገር ከፍተኛ የምግብ እጥረት እንዲከሰት ምክንያት እንደሚሆን ሰንደይ ታይምስ ጋዜጣ አስነብቧል። ከ2000 በላይ ስራ አጥነት እንደሚመዘገብና የነዳጅ አቅርቦትም ቢሆን በሀገሪቱ ታሪክ ከፍተኛ
ከፍተኛው ቀውስ ሊሆን እንደሚችልም የምጣኔ ሀብት ባለሙያዎች እምነት ነው። ጠቅላይ ሚኒስትር ቦሪስ ጆንሰን ግን የ2016ቱ የቴሬዛ ሜይ እቅድ በአዲስ መተካት እንዳለበት መናገራቸው ከአይርላንድ መንግስት የብሬግዚት ኮሚቴ ተቃውሞ እንዲቀርብበት ምክንያት ሆኗል። በጠቅላይ ሚኒስትሩ የቀረበው አዲሱ እቅድ ለአይርላንድና አይርላንዳውያን የሚያመጣው አዎንታዊ ነገር በሚገባ ያልተነተነ እቅድ ነው። ይህ ባልሆነበት አካሄድ እቅዱን መቀበል በራስ ላይ ችግርን ከመፍቀድ የተለየ ትርጉም የለውም። ለአመታት በእንግሊዝ የሚፈጠሩ ችግሮች ለአይርላንድና ሌሎች የታላቋ ብሪታንያ አባል ሀገራት እየተረፈ መሆኑን የሚናገሩት የአይርላንድ ባለስልጣናት በተለይ አዲሱ እቅድ የደህንነት ችግር እንደሚያስከትል አስረድተዋል። በአዲሱ እቅድ መሰረት በሰሜን አይርላንድና በአይርላንድ ሪፐብሊክ መካከል የሚኖር ድንበር አይኖርም መባሉ ደግሞ የተቃውሞ ቀዳሚ ምክንያት ነው። በእንግሊዝ እየተፈጠሩ ያሉ ችግሮች አይርላንድን ሰለባ ማድረጋቸው የተለመደ የዘመናት ችግር ነው። ይህኛውም ያልተጠናና በስሜት የተጀመረ እቅድ ስለመሆኑ በርካታ ግምቶች አሉ። የቦሪስ ጆንሰን እቅድ ከአይርላንድ በተጨማሪም በአውሮፓ ህብረት በኩል ተቀባይነት እንደሌለው በቃል አቀባዩ ናታናሽ ቤታርድ በኩል አስታውቋል። አዲሱን እቅድ እንዳየነው ከሆነ ምንም አይነት ህጋዊነት ያላቸው መፍትሄዎችን አላስቀመጥም። በተለይ ደግሞ ከአይርላንድ ድንበር ጋር በተያያዘ የተቀመጠው ነገር በህግ የተደገፈና ወደፊት ለማስተካከልም በቂ ጊዜ ባለመኖሩ ምክንያት ተቀባይነት የለውም። ለሁሉም ግን ጠቅላይ ሚኒስትር ቦሪስ ጆንሰን ከአንጌላ ሜርክልና ሌሎች አውሮፓ መሪዎች ጋር ለመነጋገር ከቡድን ሰባት አባል ሀገራት ስብሰባ ቀድመው የመነጋገር እቅድ መያዛቸውን መገናኛ ብዙሃን ዘግበዋል። ኢቲቪ አራት ማዕዘን